ይህ የምትመለከቱት ህዝብ በአንጋፋው ብሔራዊ ቲያትር ቤት የተሰበሰበበት አንድ ምክንያት አለው። በመዲናችን አዲስ አበባ ከሚገኙ ሁሉም ክፍለ ከተሞች የተውጣጡ ወጣቶች በመድረኩ ላይ ባህላዊ ጭፈራዎችን ሊያሳዩ በመሆኑ ዝግጅቱ ከተለያዩ የአዲስ አበባ ክፍለ ከተሞች የተውጣጡ ወጣቶች በባህላዊ ጭፈራ ክህሎታቸውን ለማሳየትና ከስድስት የተለያዩ ክፍለ ከተሞች የመጡ ወጣቶች በመድረክ ላይ የሚያደርጉት ውድድር አሸናፊውን ለመለየት የተደረገ ነበር። ታዲያ በዚህ መድረክ ላይ ከተለያዩ ክፍለ ከተሞች የመጡ ወጣቶች የሀገራችን የተለያዩ ብሔር ብሔረሰቦች ባህላዊ ጭፈራዎችን በማሳየት ከዳኞች በተሰጣቸው የተለያዩ ሂሶች አማካኝነትና ዳኞች በሰጡት የመጨረሻ ውሳኔ መሰረት አሸናፊው የተለየበት ውድድር በቀጣይም አዲስ አበባ ከተማ አስተዳደር በባህልና በስፖርት ውድድሮች ላይ ሌሎች ወጣቶችን በማፍራትና ወጣቶች የእርስ በርስ ግንኙነታቸውን በማጠናከር ሀገር ተረካቢ የሆነ ትውልድን ለመፍጠር ትልቅ አስተዋጽኦ እንዳለው ከመድረኩ ተመልክተናል። በዘራፊዎች በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።